ኢየሱስ ይባረክ አንተ ኦልሞስት ደክሞሃል በትዳር ደክሞሃል ደክሞህ ነው ያመጣው ኢንፋክት መኖርስ ከመያቀት ድረስ ድርሳ ያለው ኢቭን ከዚህ በፊት አይ ዶንት ኖ ሱዳን ላይ ምንድነው ሱዳን ሱዳን ላይ ሄደ ታቃለ ሱዳን ሀገር እዛው ገብቼ ነው የመጣው እኔ አሁን የመጣው ታይሳስ ታይሳስ አንተ ቆይ ቆይ ያንተን ሚስት ግን ሳውዝ ላይ ደቡብ ላይ ያለው የእግዚአብሔር መንፈስ ዛሬ በእናንተ መካከለ የገባው ነቀርሳ አወጣለሁ ብሏል አሜን ምክንያቱም አንተ እንጀራ እንዲሳካል ነው እዚህ ትላለ ዛ ትሄዳለ ዞርህም አልሆነም በጣም የሚያስጨንቅ የትዳር ኢኮኖሚ ችግር አለ የገንዘብ ችግር አለ የእግዚአብሔር መንፈስ ለኢብራሂሙዲያ ድንቄ ድንቅነሽ ማናት ማነሽ ድንቅነሽ ድንቅነሽ ናት ድንቅነሽ ነች ያንተ ሚስት ነች ያንተ ሚስት ነች ድንቅነሽ ድንቅነሽ ደቡላይ ካኔ ፕሮፌሰር ሁለት ልጆች አያሉ አንድ ወንድ አንድ ሴት አያሉ ኤማ ካሩቫ ዲያባሲያ ለጌታ ለኢየሱስ ክርስቶስ ክብር ስጡ አሜን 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 በትዳር 10 አመት አሳልፋቸዋል ግን በዚህ ግን አንድም ጠብ ያለ ነገር የለም እጆችን ዘርጋ ወደ ሳውዝ አሜን እኔ አሁን አንተን እናገራለሁ እግዚአብሔር አምላክ ደቡብ ላይ ያለችውን ሚስትህን እና አንተን ይባርካል አሜን ከዚህ በኋላ ተራርቃችሁ አትኖሩ አሜን ሁሉ ጊዜ በክብር ትኖራላችሁ አሜን የእግዚአብሔር የበረከት ዝናብ ተክ በረከት ይዘንባል ያብር አምላክ ዛሬ ታሪክሽን ይቀይራል አሜን ዮኒ ዮናስ የሚባል ሰው የት ነው መታቀው ዮናስ የሚባል ሰው ሀገር ቤት ጎረቤታችን አለ የናንተ ጎረቤት ነበር ከዚህ ሰው ጋር ከስንት ጊዜ ነው መኖር ከጀመርሽ 5 አመታችን 5 አመት ግን ልቡን ማግኘት አልቻልሽም እነት ነው ምንም ማለት የቤት ስራ ሆኖብሻል ምንም ነገር ምክንያቱም እንደሆነ ታቀያለሽ አንቺ ጋር እንኳን ይሄ ሌላ ወንድ መጥቶ ካንቺ ጋር መኖር አይችልም ምክንያቱም ያንቺ ችግር ያለው አገር ቤት ነው የናንተ ቤት ጎረቤት እነሆ ዮናስ ጋ ነው ችግሩ አውነት ነው አንቺ ከአገርሽ ስትወጪ እዚ የሚያሳፍር ስራ ነው የተቀበለሽ አውነት ከአገርሽ ስትወጪ አውነት ነው አይሲ በጣም ብዙ ቦታዎች ላይ እንደ ተራ ነገር የሚጫወቱ ሰዎች መካከለ አይሻሉ አንቺ በዛ መካከለ ነው የሚያገኝሽው ግን አንቺ ከአገርሽ ስትወጪ እዛ ያንቺ ጎረቤት እዛ እና አንቺ ጎረቤት ጋ ዲቫ ክሎብ ሪቫ ዲያማ ኢየሱስ የተባረከ ይሁን አሜን የእናትሽን ቤት አየው እውነት ነው ሁለት ደረጃ አየው አንድ ሁለት ብቻ ከላይ ምንም ያልተለበጠ አፈር ያለበት እውነት ነው የእናንተ ቤት ነው እሱ እ ጃናቫዲያ ኩራቫሲ ፕራዲያማ ወርቁ አንድ የእግዚአብሔር መንፈስ አንድ መልእክት ይነግረኛል ወርቁ በፋሚሊ ውስጥ በቤተሰብ ውስጥ ነይ ዛጋ ይጂ ሰው ሊገለው ያለ ሰው አያለው ወርቁ ያንቺ ወንድም ነው ሊገሉት ነበር አይ ፕሮፌሳይ ዛሬ ማጂና ዶቭሪሳ ካፓር አንድ ሰው ጮሆ አሜን ይበል አሜን የእግዚአብሔር ልጅ ኢየሱስ የተባረከ ይሁን አሜን ይሄ ሊገደል ያለ እናንተ ቤት መርገማል ምክንያቱም ደም መብሰስ ይበዛዋል ሰው ከሰው ጋር የሚጋደልበት አገር ውስጥ ነው የነበርሽው ሰው በጣም ዝም ብሎ በበቀል የሚገደልበት ያንቺ ወንድም አሁን እግዚአብሔር አምላክ እኔ እዚህ ቆሜ እግዚአብሔር አምላክ ለሱ ሬስኪው የሚያረግ የእግዚአብሔር እጅ ሲዘረጋ አያለሁ አሜን ኢየሱስ ኤንን ያልኩት አንቺ እዛ እነ ዮናስ ቤትሽ በር ላይ በነበሩ ሰዓት እናንተ አገር የሞተ ልጅ አያለሁ ወጣት ልጅ አያለሁ አንቺ በነበርሽ ሰዓት እውነት ነው ከዚህ ጋር ተያይዞ አይ ካናይ ፕሮፌሳይ ተንብየ እግዚአብሔር ሰው ተንብየ ኢላማናሺያ ፕሮፌሳይ ማን ኦፍ ጋድ ፕሮፌሳይ ሲፕራዲያማ ኢየሱስ የተባረከው አሜን እዛ ሀገር ያለሽ አንቺ ከሪሌሽንሺፕ ካንቺ ጋር የነበረ ሰው ነበር በዛ ምክንያት ነው ከዛ ሀገር ላይ ወጥተሽ እዚ ከተማ የመጣሽው ከዛ ጊዜ ጀምሮ ህይወትሽ ተበላሽቷል ያ ሰው ደግሞ አንቺ ረግሟል ይህ ሰው የማይወድሽ ምክንያት እንደዚህ ያየ ምንም አይዋጥለትም ምክንያቱም ላይሽ ላይ መርገማለ ፍሪ ያዛ ፍሪ ክብር ሉክ ነፃ እላችሁ አንዳንዶቻችሁ ትዳሩን እየኖራችሁት ኢንጆይ ማታረጉት ከኋላ የነበረ ህይወት የሚከተላችሁ ሰዎች አላችሁ ዛሬ በናዝሬቱ ጌታ በኢየሱስ ስም አሜን
ከኋላ የተጀመረው ከኋላ የሚደረጉ ማንኛውም ያጋንንት ምክር ያለባቸው ስራዎች በኢየሱስ ስም እንዲፈርሱ አዝዣለሁ። አሜን። አንቺ እቴ right at this moment እግዚአብሔር አንቺን ነጻ አድርጓል። አሜን። እንዳትለምኙ እንዳትደውይለት ራሱ ይመጣል። አሜን። ታንክ ዩ ብለሽ ጌታን ታመስግኛለሽ። አሜን። እቴ ወንድምሽን ወርቁን እግዚአብሔር አሁን አድኗል። አሜን። ታንክ ዩ። ክብር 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 ለኢየሱስ ክብር። ሻንዲ አሮባ ሳብ ስለተከታተላችሁን እናመሰግናለን። ያኖይንቲንግ ቴሌቪዥን የ24 ሰዓት አገልግሎት ከቤት ሆነው ለመከታተል የምትፈልጉ ቀጥሎ ያለውን የኢትዮ ሰዓት ፍሪኩዌንሲ ይጠቀሙ። ፍሪኩዌንሲ 11605 ሲምቦል ሬትስ 45000 ፖላራይዜሽን ሆሪዞንታል። እንዲሁም ሁልጊዜ የምንለቃቸውን አዳዲስ ፕሮግራሞች እንዲደርሱ ፕሮፌት ደረሰላቀው ህዝባር አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። የምንለቃቸው አዳዲስ ቪዲዮዎች በሰዓቱ ቀድሞ እንዲደርሱት ደግሞ የደውል ምልክቷን ይጫኑ። በተጨማሪም ለወዳጅ ዘመዶ ሼር በማድረግ እንዲባርኩበትና እንዲጽናኑበት ይሁን። በእግዚአብሔር የተወደዳችሁ ውድ ያኖይንቲንግ ቲቪ ቤተሰቦች በአገልግሎታችን እየተባረካችሁ እንደሆነ ከብዙዎቻችሁ ሰምተናል። ታዲያ በዚህ የእግዚአብሔር መንግስት አገልግሎት ላይ ከጎናችን መቆምና የወንጌሉን ሥራ አብራችሁን መስራት እንዲሁም በእግዚአብሔር ሰው ነቢይ ደረሰላቀው ላይ ከሚሰራው ቅባት ጋር በስጦታችሁ መገናኘት ለምትፈልጉ እስክሪኑ ላይ ባሉት የባንክ አካውንቶች መባ፣ አስራት፣ የፍቅር ስጦታችሁን በመስጠት የበረከቱ ተካፋይ ይሁኑ። በጸሎት ቤቴ ደስ አሰኛችኋለሁ በሚለው የእግዚአብሔር ቃል መሰረት የእግዚአብሔር ሰው ነቢይ ደረሰላቀው በተቀበለው መሪት ከካሜራና ከፕሮግራም ውጪ የሚደረግ የጸሎት ቤት አገልግሎት ለመካፈልና የእግዚአብሔር ሰው ነቢይ ደረሰን በግል ለማግኘትና ጸጋ ለመካፈል እስክሪኑ ላይ ባሉ ስልክ ቁጥሮች ደውለው መመዝገብ የሚችሉ መሆኑን በደስታ እንገልጻለን። የሁሉም ማጥቢያ ቤተ ክርስቲያን አድራሻና ቦታ ቁጥር 1 ቢሾፍቱ ወንደርስ ብራንች አድራሻ ቢሾፍቱ ቀበሌ 02 ቃጅማ ድልድይ አካባቢ ያገኛል። የአገልግሎት ቀን ዘወትር እሁድና ማክሰኞ ከማለዳው 1 ሰዓት ጀምሮ ሙሉ ቀን። ቁጥር 2 አዲስ አበባ ሚራክል ብራንች አድራሻ አዲስ አበባ ሳሪሳቦ እርሻ መሳሪያዎች ኮርፖሬሽን ፊት ለፊት። የአገልግሎት ቀን ዘወትር ሐሙስና እሁድ ሙሉ ቀን። ቁጥር 3 ድሬዳዋ ሊብሪቲ ብራንች አድራሻ ድሬዳዋ ቀበሌ 04 ገንደ ቆሬ ገንደሉኒ ሰፈር አባ ዮሐንስ ትምህርት ቤት ወረድ ብሎ አብዱራሂም ጋራጅ አጠገብ ያገኙናል። የአገልግሎት ቀን ዘወትር አርብና እሁድ ከማለዳው 1 ሰዓት ጀምሮ ሙሉ ቀን። አኖይንቲንግ ቲቪ